እንደዚህ ያለች ለረጅም ጊዜ የሚያመኝ የጡት ካንሰርና የጉበት ኬዝ ነበረብኝ በጣም ሰቃያለሁ በጣም እጨነቃለሁ የእግዚአብሔር ሰው ጸልየልኝ ከጸልየልኝ በኋላ ሄጄ ስመረመር ካንሰሩም የለም የጉበቱም ኬዝ የለም ነፃ ወጥቻለሁ ትላለች ጌታን በእልልታ በጭብጨባ መስግኖላል ኢየሱስ ጌታ ነው እቺ እናት እንዴት ትላለች ያመኝ ነበር ሰቃይ ነበር የማህፀን ካንሰር በሽታ ታማሚ ነበርኩኝ የእግዚአብሔር ሰው ጸልየልኝ ከጸልየልኝ በኋላ ይሄ የማህፀን ካንሰር ከኔ የለም ነፃ ወጥቻለሁ ትላለች ጌታ ነው መስግኑላት በእልልታ በጭብጨባ እንደዚህ አለችኝ ያለፈው እሁድ ነው የተጸለየላት እቺ ሴት እና ከባሪ ሆነ የልብ ኬዝ ነበረባት በጣም ያመኛል በጣም ሰቃያለሁ አለች የሚገርመው ጠራኝና ከጉባኤ መካከል እግዚአብሔር አምላክ ይሄንን አዋጅ ገልብጫለሁ ይልሻል አላት ጸለየላት ሄዳ ስትመረመር ምንም አይነት በሽታ የለብሽም ነፃ ነሽ ተባለች ጌታን አመስግኑ አባሳዎች ዚያለኝ ያባሲ ናገረኝ እዚህ ቦታ ስመጣ ከባሪ ሆነ የጨጓራ ኬዝ ነበረብኝ በጣም ያመኛል በጣም ሰቃያለሁ በጣም ጨነቃለሁ የእግዚአብሔር ሰው ጸለየልኝ ከጸለየልኝ በኋላ ያ የጨጓራ በሽታ አሁን ከኔ ተወስዷል የለም ጌታን አመስግኖልኝ ያለ ነው አመስግኑለት እሷ ደግሞ እንደዚህ ያለች ልጅ አርግዤ ነበር የሚገርመው አርግዤ ያለ በማህፀንሽ ውስጥ ልጁ ሞቷል ተባለ የእግዚአብሔር ሰው ጋር መጣሁኝ ጸለየልኝ በህልምም ጸለየልኝ ከዚህ በኋላ አዋጅ ተገለበጠ ትወልጃለሽ አለ የሚገርመው እንደዚህ ያለችኝ በማህፀኔ ውስጥ እንሱ በሞተ ጊዜ በራይ መጥቶ ከጉርጓዱ ሲያወጣኝ ራይ አየዋለችኝ ያንን ራይ አይቼ ጣዋት ተነስቼ ሄጄ ስመረመር ሞተ የተባለው ልጅ በህይወት አለ ተባለ አዲ አዋሳ ለጌታ ክብር አምጡ እስቲ ይለኛል ይሄ ሰው የተጸለየለት እዚህ ነው የሚገርመው እንደዚህ ነው የሆነው ሁለቱም ክላሊቶች ፌል አድርገዋል ዋጋ የለህም በተባለበት ጊዜ የእግዚአብሔር ሰው ጋር መጣ አዋጁ ተገለበጠ አለው ጸለየለት ከጸለየለት በኋላ ሁለቱም ክላሊቶች ሄዶ ሲመረመር ነፃ ነው ተባለ ጌታን በእልልታ በጭብጨባ መስግኖለት እቺናት እንደዚህ ያለችኝ በጣም የሚያመኝ የኪንታሮት በሽታ ነበር የተቀመጠው ቦታ ኪንታሮቱ የሚያስፈራ ቦታ ነበር ተጸለየልኝ ሄጄ ቼክስ ዳረግ ስመረመር ኪንታሮቱ የለም ጌታን አመስግኑ ትላለች አመስግኑላት እቺቴ ደግሞ ሁለቱንም ኩላሊቴ ያመኝ ነበር እግዚአብሔር ሰው ጸለየልኝ ከጸለየልኝ በኋላ ሁለቱም ኩላሊቶቼ ደና ናቸው ያለች ነው ጌታን አመስግኑ እስቲ ኢየሱስ ጌታ ነው ያመኝ ነበር በጣም ሰቃይ ነበር የማህፀን ካንሰር ሰቃይ ነበር በጣም ነው የሚያስጨንቀኝ እግዚአብሔር ሰው ከጸለየልኝ በኋላ ይሄ በሽታ ከኔ ተወስዷል ትላለች ጌታን በእልልታ በጭብጨባ አመስግኖላት ይሄ ወንድሜ ደግሞ በጣም ለረጅም ጊዜ እሰራለሁ ለፋለሁ ደክማለሁ ውጤት የሌለው ስራ ድካም ብቻ ላብ ብቻ እግዚአብሔር ሰው ጋር ከመጣው በኋላ ግን አንድ ቀን ተከናውን ይሳካል አለኝ የሚገርመው ሰው ብር ቆጥቦ ባንክ አጠራቅሞ የማይገዛውን የእግዚአብሔር ሰው ቃል ካወጣልኝ በኋላ ምን የመሰለ መኪና እግዚአብሔር አሳልፎ ሰጠኝ ይላል ጌታን በእልልታ በጭብጨባ አመስግኖላት